አብራችሁን ልቆዩን ጋብዛለን። ወደ ዝርዝር ዜናዎቻችን እንለፍ። ኢትዮጵያ ከህዳሴው ግድብ ድርድር ጋር በተያያዘ ሱዳን ለጻፈችው ደብዳቤ ምላሽ ሰጠች። ኢትዮጵያ በህዳሴው ግድብ ላይ ባሉ አለመግባባቶች፣ የውይይት መጓተቶች ላይ ስብሰባ እንዲጠራም ለአፍሪካ ህብረት የመሪዎች ጉባኤ ቢሮ ሀሳብ አቅርባለች። ጠቅላይ ሚኒስትር አብይ አህመድ ለሱዳኑ ጠቅላይ ሚኒስትር አብደላህ ሐምዶክ በሚያዝያ ወር መጀመሪያ ላይ ለጻፉት ደብዳቤ ምላሽ የሰጡ ሲሆን ኢትዮጵያ የወቅቱ የአፍሪካ ህብረት ሊቀመንበርና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ሺሴድኬ ከግድቡ ጋር በተያያዙ ባሉ መጓተቶች ላይ ስብሰባ እንዲጠራ ሀሳብ አቅርባለች። ጠቅላይ ሚኒስትር አብይ እስካሁን በግድቡ ዙሪያ የተካሄደው ውይይት እንዳልተሳካ መቁጠር አግባብ አለመሆኑን ጠቅሰው ለዚህም እንደ የመርሆች ስምምነት መፈረምና የብሔራዊ ገለልተኛ የሳይንስ ምርምር ቡድን መመስረት በመልካም ማሳያነት አንስተዋል። በግድቡ ዙሪያ የሚደረጉ ድርድሮች ህጋዊና ቴክኒካዊ ተግዳሮቶች ሁሉንም አሸናፊ የሚያደርጉ ስምምነቶች ላይ ለመድረስ እንቅፋት መሆናቸውን ጠቅሰዋል። እንዲሁም የአፍሪካ ህብረት ለ9 ጊዜያት ያህል መስተጓጎል የገጠመው የሶስትዮሽ ድርድር እውን እንዲሆን የሚያደርጉትን ጥረት አበረታተዋል። ጠቅላይ ሚኒስትር አብይ ኢትዮጵያ በህዳሴ ግድብ ላይ የሚካሄደውን የሶስትዮሽ ድርድር አሁንም ቢሆን በአፍሪካ ህብረት ጥላ ስር እንዲቀጥል ጽኑ ፍላጎት እንዳላት በደብዳቤያቸው ገልጸዋል።